بسم الله وولد ومنفس قدوس أهدو عملاك آمين سلام سلام اندامن قوياتشيو يه نشكور ربنا يتسينيو يهيديو چانالينو نشكور ربنا مالت لقزيابير مسكانايهون مالتنو آمين سلهونو إيهو نسلاللو سلمي هونو هلو لقول عملاكاتشن لقزيابير سمو يتمسقنايهون انكوان وده چانالي بسلام متاتشيو زاري دسيم ياسين ملكام زينا بملايك تمزند دستاي هون ابتن ملكاموري عبرن النقار رالن زمنو يملسات زمن هونوال بزوه چاچن يمنو وداتشو باقل قلوتاتشو يمنو نافق اتشو اقل قاوش كويتا كروسيان باقندم يهون بليلا كوبل لووتو نبر كان نزيو معاكل دياكون زماري ازرا زماري تسقريدا مقابي بلوي أمرا شبر ليلو چم لي تاكاسو يشل عالو النزيونا ليلو چ بسم يال تاكاسو توداج يبيتا كرسيانا چون اگل غيوش بيتا كرسيان يما تاستمروننا يما تاكبالون استمرو بمكتل كبيتا كرسيان واتو ميدا چوننا يراسا چون محبر بممسرت ليلا هيوتوست ينبرون دنبر لهو اللاچون يمي تاوكناو نگرگن اگزيابير كوري قواوننا زمنو يملسات هونو بزووچ ودا بيتا كرسيان يتكالاكالو يگنجال يهيم بزوهانن بطل يهيم بزووچ كبيتا كرسيان اندي وطوو تلق انكسك آسي سيادرگو ينباروتن اياسكو تاي گنجال بملا اكتنا بورتودوكساويان مؤمنان زند دستان ديون يادرگو ينزي اگل گاوچ وندم وچاچن ودا بيتا كرسيان مملس بك اللالي ميتاي ودا يدلم لزيم تلقون درشاي ميوسدوت بما براوي تسسر غزوش بفيسبوك بتليجرام بتيك توك بيوتيوب نا بمساسلوت ارتودوكساويون استمرو ساي سلچو بي يألتو بي يوقتو لما نافق عن ملاش بمستطنا ارتودوكساويون يبيتا كرسيان استمرو يفا بموتات بزوهان ارتودوكس اندينات اندي ارتودوكس اندي تاستمرا لچ اندي انديلو بمادرق تلقون استوازو ادرقوال كزيم يتنسا بزوهان يتملسو يگنيالو አስቀድሞ ኦርቶዶክስ የነበሩት ብቻ ሳይሆኑ በይፋ የፕሮቴስታንት ፓስተሮችም ሳይቀር ቤተክርስቲያኒቱን እየተቀላቀሉ ያሉበት አስደናቂ አመት ሆኗል። ይህ ታላቅ ደስታና ለሁላችን የምስራች ነው። ቅዱስ ወንጌል በሉቃስ ወንጌል ላይ ምዕራፍ 15 ላይ ያስቀመጠው ታሪክ ይህንን የሚያመለክት ነው። በሉቃስ ወንጌል ምዕራፍ 15 ላይ የምናገኘው ታሪክ አሁን ቤተ ክርስቲያኒቱን አውቀው የወጡትንም ሆነ ወደ ቤተ ክርስቲያን የቤተ ክርስቲያኒቱ አባል ያልነበሩ በሌላ ቤተ እምነት የነበሩ የቤተ ክርስቲያኒቱ አስተምሮ ገብቷቸው የሚመለሱትንም ሳይቀር የሚመለከትና ምዕመናንም የዚህ ደስታ ተጋሪዎች ሊሆኑ እንደሚገባ የሚያመለክት ነው። በዚያው ልክ በሚመለሱ ሰዎች የሚናደዱ የሚበሳጩ ተልኳቸውና ሐሳባቸው እንዳይሳካ እንዳደረጉባቸው የሚያስቡ ወገኖችም እንደማይጠፉ የሉቃስ ወንጌል መጽሐፍ ቅዱስ ክፍላችን ያስተምራናል። ቤተክርስቲያንን በብዙ ካገለገሉና በብዙ ተመረው በብዙ ካስተማሩ ወገኖች መካከል መጋቤ ብሉይ አእመራ ሽብር ተጠቃሽ ነው። መጋቤ ብሉይ አእመራ ሽብር ከሊቃውንት ተርታ የሚመደብ ሰው ነው። አንደበቱ ቢባል ብዕሩ አስተሳሰቡ ቢባል አመረካከቱ ከሊቃውንት ተርታ የሚያስመድበው ሰው ነበር። ቤተክርስቲያኒቱን ሊያገለግል በሚገባው በዚያ በጣፋጩ እድሜው ወቅት ወዳል ተገባ አቅጣጫ በመሄድ የፕሮቴስታንታዊ አስተምሮን በመከተል ከቤተክርስቲያን ኮብልሎ ወጥቶ ነበር። በአርባ ምንጭና አካባቢው ትልቅ እንቅስቃሴ በማድረግ ለቤተክርስቲያን ፈተና ሆኖም ነበር። እሱ ያስተማራቸው ደቀ መዛሙርቶቹ ዛሬም ድረስ ለቤተ ክርስቲያን ፈተና ሆነው ባታል። በአርባ ምንጭና በአካባቢው ይህ ለቤተ ክርስቲያን ፈተናዎችን ሲፈለፍልና ሲያስፈለፍል የነበረው ወንድማችን አእመራ ሽብር አካሄዱ ልክ አለመሆኑና አዋዋሉ ከሊቃውንት ተርታ ወርዶ በመንደር መልከስከሱ ወይም በመንደር መርመጥመጡ ገባውና ወደ ቤተ ክርስቲያን ተመለሰም። በይፋ ለቤተ ክርስቲያን የይቅርታ ደብዳቤን በማስገባት በቅዱስ ሲኖዶስ ተመርምሮ
ያስተምሮ ህጸጹን አጥሮ የስተት አስተምሮ ያስተላለፈባቸውን መጻሕፍት እንዲያስተካክልና እንዲያርማቸው ትእዛዝ ተሰጥቶት ወደ ቤተ ክርስቲያናችን በይፋ ተመልሷል። እነሆ ዛሬ ያንን የጥፋት ዘመን ሊያካክስ በሚመስል መልኩ ሌት ተቀን በማህበራዊ ሚዲያው በፌስቡክም ሆነ በቲክቶኩ ከመናፍቃን ጋር ፊት ለፊት ይሞግታል። ብዙዎችም እንዲመለሱ ጥሪ ያደርጋል። እየለፋ እየጣረም ይገኛል። ሌላው ወደ ቤተ ክርስቲያን የተመለሰው ወንድማችን በዝማሬው ብዙዎቻችን የምናውቀው ዘማሪ ሰለሞን አቡበከር ነው። ዘማሪ ሰለሞን አቡበከር ቤተ ክርስቲያን የማታስተምረውን አስተምሮ በማስተማርና የማታምነውን እንደምታምን የምታምነውን ደግሞ እንደማታምን በማስመሰል ኢየሱስ ክርስቶስን ያልተቀበለችና ኢየሱስ ክርስቶስን የማትሰብክ የማታስተምርና ያልተቀበለች ቤተ ክርስቲያን በማስመሰል ከመናፍቃን ጎራ የተቀላቀለ ወንድማችን ነበር። ብዙዎች ስተው እንዲወጡም ትልቅ አስተዋጽኦ አድርጓል። እነሆ ዛሬ ወደ ቤተ ክርስቲያን በይፋ ተመልሷል። ያንን የጥፋት ዘመን ሊያካክስ በሚመስል መልኩ እሱም እንደ ወንድማችን እንደ መጋቤ ብሉይ አእምር አሸብር ሌት ተቀን በማህበራዊ ሚዲያው እርሱን ተከትለው ወደ ምንፍቅናው ዓለም የገቡትና ሌሎችም ያልገባቸው ምዕመናን እንዲነቁና እንዲመለሱ ሌት ተቀን እየሰራ እየታተረ ይገኛል። ሌላው የምንወደውና የምናከብረው በዝማሬዎቹ ብዙዎችን ያሳረፈውና ያስተማረው ቀሲስ ዘማሪ አሸናፊ ገብረ ማርያም ነው። ቀሲስ አሸናፊ ገብረ ማርያም እጅግ ትሁት፣ ሰው አክባሪ፣ ለሰዎች ደራሽና ቀና ከሚባሉ አገልጋዮች መካከል ግንባር ቀደሙ ነው። ቀሲስ አሸናፊ ገብረ ማርያም አዳዲስ ዘማሪያን፣ አዳዲስ አገልጋዮች እንዲተኩና እንዲበዙ መድረክም እንዲያገኙ ሌት ተቀን የሚለፋ ቅን አገልጋይ ነበር። ግና መናፍቃንን ተከትሎ ያልተገቡ ትምህርቶችን በማህበራዊ ሚዲያዎቹ ሲያስተላልፍና ከቤተ ክርስቲያንም ለብዙ ዓመታት ከመቅደሷና ከመድረኳ ተገልሎ ቆይቷል። ቀሲስ አሸናፊ ገብረ ማርያም አንድ ሃይማኖት ውስጥ መኖር ለመዳን ዋስትና አይሆንም የሚል አስተምሮን ሲያስተምር እንደነበረ ብዙዎቻችን እናስታውሳለን። አሁን የገባኝ ለመዳን ኦርቶዶክስ መሆን የግድ አይጠበቅብኝም አይነት መልእክት ያላቸውን መጣጥፎች በማህበራዊ ትስስር ገጾቹ ሲያስተላልፍ እንደነበር እሞን ነው። ቀሲስ አሸናፊ ገብረ ማርያም እነሆ ዛሬ ከትላንቱ ስተት በመመለስ ዛሬ የቤተ ክርስቲያኒቱ አባል በመሆን ከወትሮው በተለየ መልኩ በትጋትና በድካም በማህበራዊ ትስስር ገጾቹ ኦርቶዶክሳውያን በሃይማኖታቸው እንዲጸኑ ሌሎችም ኦርቶዶክሳዊውን አስተምሮ እንዲረዱ ለማድረግ እየታተረ ይገኛል። ሌላዋ እህታችን ዘማሪት ዮርዳኖስ ናት። ዘማሪት ዮርዳኖስ በሕፃንነቷ ቤተ ክርስቲያንን በዝማሪ አገልግሎት ለማገልገል የተመረጠች ታናሽ ብላቴና ነበረች። በነ ወንድም በጋሻው አማካኝነት ወደ ዝማሪው አገልግሎት በይፋ የተቀላቀለችው ዘማሪት ዮርዳኖስ እነ በጋሻው ጋር ፍቅር እስከ መቃብር ብላ ኢየሱስ ክርስቶስን በይፋ አማላጄ ስትል ዝማሬ ዘምራ ከኦርቶዶክስ በይፋ የወጣች ናት። ጌታችንና መድኃኒታችን ኢየሱስ ክርስቶስን ክብርና ምስጋና ለስም አጠራሩ ይሁንና አማላጄ ነው ስትል ድንግል ማርያምንና ቅዱሳኑን በመካድ ዝማሬ ዘምራ ነበር። ከፕሮቴስታንቱ ዓለምን በመግባት ከተለያዩ ፓስተሮችና ሌሎች አገልጋዮችም ጋር ስታገለግል ቆይታለች። እነሆ ዛሬ ወደ ቤተ ክርስቲያናችን በይፋ ተመልሳ ይቅርታን በመጠየቅ የቤተ ክርስቲያን ልጅነቷን አረጋግጣለች። ልክ እንደሷ በሕፃንነቷ ቤተ ክርስቲያንን በዝማሪ አገልግሎት የተቀላቀለችው የጎንደሯ ልዕልት ዘማሪት ጽጌሬዳ ጥላሁን አንዷ ናት። ዘማሪት ጽጌሬዳ ጥላሁን በዝማሪዎቿ ብዙሃንን ወደ ቤተ ክርስቲያን ያስገባችና የቀላቀለች ድምፀ መረዋ ዘማሪት ናት። ዘማሪት ጽጌሬዳ በነ ቀሲስ አሸናፊ ገብረ ማርያምና በመሳሰሉት ወደ ቤተ ክርስቲያኒቱ አገልግሎት በይፋ ከመጣች በኋላ ከነበጋሻውና ከነአሰግድ ሳህሉ ጋር በአገልግሎት በመዋሃድ ቃላዋዲና ታውሎጎስ የተሰኙ ማህበሮችን በመቀላቀል ወደ መናፍቃኑ ጎራ ተቀላቅላለች። እነሆ ዛሬ ግን ወደ ቤተ ክርስቲያን በይፋ ተመልሳለች።
በነገራችን ላይ ዘማሪት ጸገሬዳ አጥላሁን ቸርች በማቋቋም ራሷ የምትመራው ቸርች እንደነበራትም ይነገራል። ነገር ግን እነሆ ዛሬ በይፋ ወደ ቤተክርስቲያን ተመልሳለች። ያ በልጅነቷ ከልቧ ላይ የተተከለው የቤተክርስቲያን ትምህርትና በልጅነት ልቧ የዘመረቻቸው ኦርቶዶክሳዊ ዝማሬዎቿ ወደ ቤተክርስቲያን መልሰው ጎትተው አምጥተዋታል። ሌላው በዝማሬው የምንወደው ወንድማችን ዘማሪ ዲያቆን እዝራ ነው። ዘማሪ እዝራ ብዙዎቻችን በህፃንነቱ ወደ ቤተክርስቲያን መጥቶ በህፃንነቱ የዘመራቸውን ዝማሬዎችን በማሰብ ነው። አይሰለቸኝም ከቶ፣ ፍቅር ነህ ዘላለም፣ ሌሎችም ዝማሬዎቹ በብዙዎቻችን ዘንድ እጅግ የተወደዱ ናቸው። ተዋህዶ ብረሳሽ ቀኝ የትርሳኝ የተሰኘው ዝማሬው እነሆ ጥሏት ከሄደ በኋላም ቀኙ ስቦት ወደ ቤተ ክርስቲያኒቱ እንዲቀላቀል አስገድዶታል። ወንድማችን ዘማሪ እዝራ በአውደ ምረት ሲዘምር ብዙሃንን በዝማሪ የሚያረሰርስ ድንቅ ወጣት ዘማሪ ነበር። ከነበጋሻውና ሌሎችም ጋር በመቀላቀል ቤተ ክርስቲያንን ጥለው ከኮበለሉ አገልጋዮች መካከል አንዱ ነው። እነሆ ዛሬ ግን ቤተ ክርስቲያኒቱን በይፋ ተቀላቅሎ ንስሐም ገብቶ ይቅርታም ጠይቆ ለአገልግሎት ተሰልፏል። ሌሎችም ወደ ቤተ ክርስቲያን እየተመለሱ ነው። እነዚህ በይፋ ወደ ሚዲያው በመውጣት ወደ ቤተ ክርስቲያን እንደተቀላቀሉ ያሳወቁን ወንድሞቻችንና እህቶቻችን ናቸው። ነገር ግን በየሚዲያው ያልወጡ በሺዎች የሚቆጠሩ ከቤተ ክርስቲያን ወጥተው የነበሩ ወንድምና እህቶቻችን ወደ ቤተ ክርስቲያን እየተመለሱ ይገኛል። ከቤተ ክርስቲያን በማወቅም ይሁን ባለማወቅ ኮብልለው ከወጡ በኋላ ወደ ቤተ ክርስቲያን እየተመለሱ ያሉ ወንድሞችን በደስታና በፌሽታ ልንቀበላቸው እንደሚገባ በሉቃስ ወንጌል ምዕራፍ 15 ላይ የተጠቀሰውን ታሪክ በማንበብ ልንረዳ ይገባል። በሉቃስ ወንጌል ምዕራፍ 15 ላይ ሁላችን እንደምናውቀው ሁለት ልጆች ስለነበሩት አንድ ታላቅ አባት የሚነግረን ታሪክ ነው። ታሪኩም እንዲህ ይላል፣ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያንና ጻፎችም ይህስ ኃጢአተኞችን ይቀበላል ከነርሱም ጋር ይበላል ብለው እርስ በርሳቸው አንጎራጎሩ። ይህንንም ምሳሌ ነገራቸው እንዲህ ሲል፣ 100 በግ ያለው ከነርሱም አንዱ ቢጠፋ 99ን በበረሃ ትቶ የጠፋውን እስኪያገኘው ድረስ ሊፈልገው የማይሄድ ከናንተ ማን ነው? ባገኘውም ጊዜ ደስ ብሎት በጫንቃው ይሸከመዋል። ወደ ቤቱም በመጣ ጊዜ ወዳጆቹንና ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ከኔ ጋር ደስ ይበላችሁ ይላቸዋል። እላችኋለሁ እንዲሁ ንስሐ ከሚያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ወይም 10 ድሪም ያላት አንድ ድሪም ቢጠፋባት መብራት አብርታ ቤቷንም ጠርጋ እስክታገኘው ድረስ አጥብቃ የማትፈልግ ሴት ማናት? ባገኘችውም ጊዜ ወዳጆቿንና ጎረቤቶቿን በአንድነት ጠርታ የጠፋውን ድሪሜን አግኝቻለሁና ከእኔ ጋር ደስ ይበላችሁ ትላችኋለች። እላችኋለሁ እንዲሁ ንስሐ በሚገባ በአንድ ኃጢአተኛ በእግዚአብሔር መላእክት ፊት ደስታ ይሆናል። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከነርሱም ታናሹ አባቱን፣ አባቴ ሆይ ከገንዘብህ የሚደርሰኝን ክፍል ስጠኝ አለው። ገንዘቡንም አካፈላቸው። ከጥቂት ቀንም በኋላ ታናሹ ልጅ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። ከዚያም እያባከነ ገንዘቡን በተነ። ሁሉንም ከከሰረ በኋላ በዚያች ሀገር ጽኑ ረሃብ ሆነ። እርሱም ይጨነቅ ጀመር። ሄዶ ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም ሪያል ያሰማራ ወደ ሜዳ ሰደደው። ሪያዎችም ከሚበሉት አሰር ሊጠግብ ይመኝ ነበር፣ የሚሰጠውም አልነበረም። ወደ ልቡም ተመልሶ እንዲህ አለ፣ እንጀራ የሚተርፋቸው የአባቴ ሙያተኞች ስንት ናቸው? እኔ ግን ከዚህ በረሃብ እጠፋለሁ። ተነስቼ ወደ አባቴ ይሄዳለሁና አባቴ ሆይ በሰማይና በፊትህ በደሉ፣ ወደፊትም ልጅ ልባል አይገባኝም፣ ከኃጢአተኞች እንደ አንዱ አድርገኝ ይለዋለሁ። ተነስቶም ወደ አባቱ መጣ። እርሱም ገና ሩቅ ሳለ አባቱ አየውና አዘነለት። ሮጦም አንገቱን አቀፈውና ሳመው። ልጁም አባቴ ሆይ በሰማይና በፊትህ በደሉ፣ ወደፊትም ልጅ ልባል አይገባኝም አለው። አባቱ ግን
ባሪያው ቹን አለ ፈጥናቹ ከሁሉ የተሻለ ልብስ አምጡና አልብሱት ለጁ ቀለበት ለግሩም ጫማ ስጡ የሰባውን ፍሪዳ አምጥታቹ ረዱት እንብላም ደስም ይበለን ይህ ልጄ ሞቶ ነበርና ደግሞም ሕያው ሆኗል ጠፍቶም ነበር ተገኝቷልም ደስም ይላቸው ጀመር ታላቁ ልጁ በእርሻ ነበር መጥቶም ወደ ቤት በቀረበ ጊዜ የመሰንቆና የዘፈን ድምጽ ሰማ ከብላቴናዎችም አንዱን ጠርቶ የምንድነው ብሎ ጠየቀ እርሱም ወንድም መጥቷልና በደህና ስላገኘው አባት የሰባውን ፍሪዳ አረደለት አለው ተቆጣም ሊገባም አልወደደም አባቱም መጥቶ ለመነው እርሱ ግን መልሶ አባቱን እነሆ ይህን ያህል አመት እንደ ባሪያ ተገዝቼልሃለሁ ከትእዛዝህም ከቶ አልተላለፍሁም ለኔም ከወዳጆቼ ጋር ደስ እንዲለኝ አንድ ጥቦትስ እንኳን አልሰጠኝም ነገር ግን ገንዘብህን ከጋለሞቶች ጋር በልቶ ይህ ልጅ በመጣ ጊዜ የሰባውን ፍሪዳ አረድህለት አለው እርሱ ግን ልጅ ሆይ አንተ ሁሉ ጊዜ ከኔ ጋር ነህ ለኔም የሆነ ሁሉ ያንተ ነው ዳሩ ግን ይህ ወንድምህ ሞቶ ነበርም ያው ስለሆነ ጠፍቶም ነበር ስለተገኘ ደስ እንዲለን ፍሳ ምንድናደርግ ይገባል አለው የተመለሱ ወንድምና አያቶቻችንን እግዚአብሔር አምላክ ያጽናልን የጠፉትንም ይመልስልን ያለነውንም ያጽናን ስላደመጣችሁና ስለተመለከታችሁ ጂግ አድርጌ አመሰግናለሁ በዚህም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን ሰብስክራይብ በማድረግ ቤተሰብ ይሁኑ እግዚአብሔር ይስጥልኝ አለው ላንተ ፍቅርህ አሸነፈኝ ልቤም ከከተተ ምረትም ገዝፎ ከሆነ ተራራ ሕይወትም ልጀምር ልኖር ካንተ ጋራ